ሰላም ለእናንተ ሁሉ ፕሮግራማችን ተከታታዮች ይህ የመዳን ቀን በሚል ሲያሜ እናቀርብላችሁ መንፈሳዊ ቴሌቪዥን ፕሮግራማችን ነው እንደምሰንብታችኋል ዛሬ ከምስክርነት ዘርፍ አንድ እንግዳ ይዘንላችሁ ቀርበናል ወንድም አለማየሁ ከኒሳ ይባላል ከኔ ጋር ያለው እና ይሄን ፕሮግራም ከመጀመራችን በፊት ባጭር ጸሎት እንጀምራለን እግዚአብሔር አምላካችን ሆይ እናመሰግናለን ጌታ ሆይ ስምህ ከፍ ይበል ይህን ድል ስለሰጠህን ከወንድሜ ጋር በዚህ አይነት ሁኔታ ተቀምጠን ስለ ክብርህ እንድንናገር ድል ስለሰጠህን እኔ አመሰግናለሁ ጌታ ሆይ ጊዜውን ሁሉ አንተ ተቆጣጠር በኢየሱስ ክርስቶስ ያው ስም አሜን ወንድም አለማየሁ እንኳን ደህና መጣህ እስቲ እንግዲህ ፕሮግራማችንን ስንጀምር ስለ ሙያህና ስለ ራስህ እንዴት አሁን የት እንደምትሰራ እንደገና ደግሞ ስለ ቤተ ክርስቲያን ታግኝ አለማየሁ ከኒሳ ባላለሁኝ የዶክመንተሪ ፊልም ዳይሬክተር ነኝ ባለትዳርና የአንድ ልጅ አባት ነኝ አሜን አሁን ያለሁት በቀጠና 2 ሙሉ ወንጌል ቤተክርስቲያን አባል ሆኜ ነው ማገለግለው እስቲ ንገረኝ ጌታን ከማግኘት በፊት የነበረ ህይወት ምን ይመስል ነበር ወደ ኋላ ብንመለስ ከባድ ነው ከየት እንደምጀምር አላውቀውም ነገር ግን ትዝ የሚለኝ የህይወት ውጣ ወረዱን ውስጥ ገባው ብዬ ማስብበት በተለይ ከአዲስ አበባ ዩኒቨርሲቲ በ1973 ዓመተ ምህረት ከተመረኩኝ በኋላ እስከዛ ጊዜ ድረስ እርግጥ ያው የልጅነት የተማሪነት የትምህርት ወቅት ነው ብዙም ላይታወቅ ይችላል እብደቱም ምንም ላይታወቅ ይችላል ነገር ግን ወደ ስራ ከገባው በኋላ ነው ብዙ ነገሬ ብዙ ጣውረድ ውስጥ መግባት የጀመርኩት በህይወቴ ውስጥ ተለማምጄው ማላውቀውን ከባድ ሁኔታ ውስጥ ነበር የገባሁት በጣም ጠጪ መሆን ሲጋራ ውስጥ ሲጋራ ማጨስ ጫት የመቃም የተለያዩ ሱሶች ውስጥ የመጠመድ እንትን ውስጥ ገባው አይደለም በጣም መስመጥ የሚሉት ነገር ውስጥ ብዙ ጊዜ አሁን ከአንዳንድ ሰዎች ጋር ስናወራ ሰዎች ይጠጣሉ ኖርማል ነው ያጨሳሉ ኖርማል ነው ይቅማሉ ግን እኔ በጣም ዘልቄ ወደ ውስጥ የገባሁበትና ህይወቴን ሁሉ ለጥፋት የዳረኩበት ዘመን ነበር በምንም መስፈርት ከነዚህ ሱሶች ለመላቀቅ የማልችልበት ደረጃ ላይ የደረስኩበት ጊዜ ነበር ከዚህ ጋር ደግሞ አብሮ ተያይዞ የሚመጡ በኋላ ላይ ፍራስትሬሽን በህይወት ውስጥ ፍራስትሬት ማድረግ ዲፕሬሽን አብሮ ተከስተው አብሮ ተያይዞ የሚመጡ ነገሮች ሁሉ በህይወቴ ነበሩ በተለይ ትዝ የሚለኝ ወደ ኬንያ ለትምህርት በሄድኩበት ጊዜ እዛ በቆየሁበት ጊዜ የትምህርት ቤት ዳይሬክተሮች የትምህርት ቤት አስተማሪዎች ሁሉ ስለኔ በጣም ኮንሰርነድ ሆነው በመጀመሪያ ደረጃ በመከር ደረጃ ሊቀርቡኝ የሞከሩበት ነገር ግን ከጊዜ ወደ ጊዜ ህይወቴ በጣም እያዘቀጠ ጤንነቴ እየታወከ በሚሄድበት ጊዜ እነሱም በጣም ኮንሰርንድ በመሆን ጠርተው ያነጋገሩኝ ጊዜ ነበር እና አለማየሁ ከሀገር ስትመጣ በጣም ደህና ነበርክ ግን እዚህ ከመጣ በኋላ ሰውነት በጣም እየከሳ ነው የሄደው በየጊዜው ተታመማለ በየጊዜው ሆስፒታል ትገባለህ ወነታቸው ነው ሆስፒታል ይገባለው ተታመማለው መከር ደረጃ ሁሉ ደርሶ ነበር ምግባል በላም አውና አንድ ጊዜ በቀን እስከ 3 ፓኬት ሲጋራ የገባውበት ጊዜ ነበር ጫት ጧት ነው የምጀምረው ጧት ጀምራለሁኝ ማታ ነው የምነሳው ከዛ በኋላ መጠጥ ለጫቱን ለመስበር ተብሎ ወደ መጠጥ ይገባል መጠጡ ደግሞ እንዲህ ኖርማል መጠጥ አይደለም የምጠጣው 3 4 አይነት መጠጦች ገዛና ለምሳሌ ቢራውን 4 አይነት ቢራ ገዛና እንደገና አልኮሎች 3 4 አይነት አልኮሎች ገዛና እነሱ እንደባልቄ ነው የምጠጣው ወደዛ የሄድኩበት እንትን እሱ ራሱን የቻለ ታሪክ ይመስለኛል ወደነዚህ አይነት አጣጣጥ ወደዚህ አይነት አጫጫስ የገባውበት ራሱ የራሱ ታሪክ አለው እንዳልኩ ቀደም አንድ ወቅት ላይ በጣም ፍራስትሬት ያደረኩበት ዲፕሬሽን ኩበት ጊዜ ነበርና ምናልባት ለትምርት ከሆነ አላውቅም
አንድ ጊዜ አንዲት ሴት ሜሪያ ካሳ ትባላለች ኬንያ ውስጥ እና እሷ አንድ የህንድ ልጅ ሰውነቱ እንትን ያደርጋል ስዋሎ ያደርጋልና ስዌል ያደርጋልና እሱ ብዙ ቦታ ሄዶ አልፈወሲል እሷ ጋር ሄዶ ይፈወሳል ከፍ ያለ ገንዘብ ይሰጣታል ሴትዮዋ ሲሰጣት አልቀበልም ትላለች ይሄ ነገር በጣም እንደ ትልቅ ታሪክ በኬንያ ሬዲዮ ቴሌቪዥን እንደ ላንድ ሳምንት በቃ ትልቅ ኒውስ ሆነ እና እቺ ሴትዮ ይሄን ያህል ብር ተሰጥቷት የማትቀበለው እንዴት ያለሽ ቅድስት ሴት ብትሆን ነው መስኖርበት ቤት በጣም መጠነኛ ቤት ነው አንድ ክፍል ቤት ነው ጎጆ ቤት ነው ግን 60 ሺህ ዶላር የሚያህል ነው የሰጣት አልቀበልም እግዚአብሔር ነው ያዳነው ብላ አልቀበልም ማለት ሲባል ለአንድ ሳምንት እቺ ዑነትም ሴንት ሜሪ ናት ሜሪያ ካሳ ነው ስሟና ሴንት ሜሪ ናት እስከመባል ደረጃ ደርሶ በጣም ዝናዋ በጣም ይወራ ነበርና እቺን ሴትዮ ማግኘት አለብኝ አልኩኝ ና ከናይሮቢ 42 ኪሎ ሜትር ርቀት ላይ ነው የሚገኘው እዛ ሄድኩኝ ዛይርኩኝ ከዛ በኋላ ብዙ ተከታዮች አሏት ወደ 5000 ተከታዮች ነበሯት ሄድኩኝ ዳጋጣሚ መጨረሻ ላይ ነው ቦታ ያስኩት አሁን ታምር ነው ከዛ ሁሉ ህዝብ መሃል ያን ሰውዬ ጥሩት ብላ ጠርታኝ ፊት ለፊት ፑልፒት ጋር ወንበር እንዲሰጠኝ አደረገች ቤተክርስቲያን ነው እንደኛ አይነት የኳየር ልብስ ይለብሳሉ መስቀል አለ የኳየር ዝማሬ ይዘመራል እኔ ስዋሂሊ አላውቅም በስዋሂሊ ነው የሚዘምሩት እና እግዚአብሔር ደረሰልኝ ዑነትም እንደው እግዚአብሔር ነው ግሬን አፍጥኖ ወደዚህ ቦታ ያመጣው በዚህ ሴትዮ መታየቴ ትልቅ ነገር ነው ብዬ ሄድኩኝ ፑልፒቱ ጋር ወንበር ተሰጠኝ ተቀመጥኩ እና እዛ ድንቅ ታምራቶች ማየት ጀመርኩኝ የ30 አመት አይናቸው የታወሩ ሴትዮ አይናቸው ይከፈታል ሽባ ሰው በእንፉቅቅ የመጣ ሰውዬ እግሩ ተተርትሮ ብርግ ብሎ ሲሄድ እዛ ባይኔ አየው አይ በቃ ይሄ መፍቴው በጣም ወደ እኔ የመጣ ነው እግዚአብሔር ሊገላግለኝ ነው የሚል ነገር በውስጤ እንትን አለ በኋላ ፕሮግራሙ አለቀ ብዙ ታምሮች ተደረጉ አለቀ ሴትዮዋ ወደ ቤቷ እዛው ግቢ ውስጥ ነው ቤቷ ሌሎቹ ተበተኑ እኔ ቀረውኝ በኋላ ቀርቼ ሄድኩኝና ጸልይልኝ ስላት ተቆጣችኝ ፊቷ ሁሉ በጣም እንትን አለ በኋላ ደነገጥኩኝ ቴቺ ሴትዮ ቅድም ከዛ መሃል ከዛ ህዝብ መሃል ሁሉ ጠርታኝ አስቀምጣኝ አሁን ምንድነው የለወጣት እንግዲህ እግዚአብሔር አንድ የተቀየመበት ነገር ኃጢያቴን የገለጠበት ነገር ይኖራል ብዬ ደነገጥኩኝ በእውነት በኋላ አለቅም አልኩኝና ትታኝ ሄደች በኋላ መሳሊ ባሉ መሳቀራረቡ ምናሉ እኔ ውጭ ቆም ያለውኝ ዝም ብዬ ተጠብቃለሁኝ በኋላ ድንገት ዞር ስትል አየችኝ ተፈናጥራ መጣች በንዴት ነው የመጣችው ፊቷ ልክ አውሬ ነው የሚመስለው ወደ አውሬነት የተለወጠ ፊት ነው ማየው ለኔ እጇን ጭናብኝ እንዲነክታኝ ብቻ ሄደች በቃ ከዛ ወዲህ ምን እንደሆነ አላውቅም ሲጃራ አወጣለሁ 1 ኪሎ ሜትር በማይመውላ መንገድ ውስጥ ወደ 6-7 ሲጋራ ጨርሻለሁ ስበዋለሁ ፊልተሩ ጋር ይደርሳል ከዛ በኋላ መኪና እንትነ ከዛ በኋላ መጠጥ ቤት ገባለሁ መጠጥ ተጠጣለሁ አልሰክርም የመቀላቀሉ ነገር ሁሉ የመጣው ከዛ በኋላ ነው ለመስከር በማደርገው እንትን ነውና 5-6-7 አይነት መጠጥ እንትነላለሁ አልሰክርም ከዛ በኋላ ኮካኮላ ገዛና ኮካኮላ ውስጥ 12 አስፕሮ እከትና እጣጣለው ያኔ በቃ ሰክራለሁ የምፈልገው ነገር እንትንላለሁ እና ከዛ በኋላ ነው በቃ ህይወቴ ሁሉ ዲፕሬሽኑም ፍራስትሬሽኑም እየጨመረ ኢቭን ወደ ሱሳይድ ወደ ማድረግ ደረጃ ሁሉ የተራመድኩበት ጊዜ ነበር አዎ አንድ ጊዜ የተሰጠኝ መድኃኒት ሁለት ታብሌት መዋጥ የሚገባኝን ወደ 14 ታብሌት የሚሆነው በአንድ ጊዜ ውጪ ለመሞት ውጪ ተኛሁኝ ከተኛው በኋላ ስነሳ ወደ ከ3 ከ4 ሰዓት በኋላ ስነሳ ሰውነቴ ይወጋኛል ደስፒል ይወጋኛል ከዛ በኋላ ፔኑ ይጠፋና ጭለጥ ብዬ ይሄዳለሁ
ለካ ወደ ሞት ነበር የሚሄደው ይሄን ነገር ያወቁት መቼ ነው ከአንድ 7 ወር በኋላ ቢቢሲ እናዳምጣለን እናልባት ታውቆ ይሆናል ታረቀኝ ጋር አብረን ቁጭ ብለን ቢቢሲ ስናዳምጥ በቢቢሲ አንድ ፕሮግራም አለ ከሞት አፋፍ ያመለጡ ሰዎች የሚል ፕሮግራም አዘጋጅተው ከ16 ሀገሮች በስልክ ያነጋግሯቸዋል ግማሹ በመኪና አደጋ ግማሹ ኦፕሬሽን ሲሆን ግማሹ ከተለያየ አደጋ ያመለጡ ናቸውና ሁሉም የሚናገሩት አንድ አይነት ኤክስፒሪንስ ነው ሁሉም የሚናገሩት አንድ አይነት ኤክስፒሪንስ ነውና ትዝ ሲለኝ እኔም ይሄን መዳኔት ውጪ በወጥኩበት ጊዜ ያየሁት ነገር ነው እነሱ የሚናገሩት በኋላ ለታረቀኝ ያብሮኝ ለሚቀመው ልጅ ተ ሞቼ ነበር ማለት ነው እነዚህ ሰዎች እኮ በሙሉ የሚናገሩት እኔ ያየሁት ነው አልኳቸው አልኩት እና ከአንዱም ከሞት የተረፍኩበት ጊዜ ነው ለልህ ነው እና ኦቨርዶዝ ወስጄ ከሞትም ተርፍ ያለሁኝ እና እኔ ቅዠት ነበር የመሰለኝ በኋላ የሰዎቹን ምስክርነት ስሰማ ነው ከሞት መዳኔን እንደዚህ አይነት ብዙ ከ ሞት ጋር የታገልኩበት ጊዜም ነበርና አንድ ጊዜም እንደዚሁ ራሴን አጠፋለሁ ብዬ እንደ ኑዛዜ ደብተር ወደ አጀንዳ 136 ገጽ የሚሆን አጀንዳ ላይ ለውድቀቴ ምክንያት ናቸው ምላቸውን ሰዎች ለጥፋቴ ለዚህ አሁን ላለው ለከሰረው ህይወቴ ምክንያት ናቸው ምላቸውን ሁሉ የጻፍኩበት እንት ነበርና ጽፌ ጫት እየቃምኩኝ ነው የጻፍኩት በዛ ጊዜ ደግሞ ሜሞሪ በጣም የወደቀበት ጊዜ ነው በጣም ሜሞሪ ጧት የበላሁትን ነገር ከአንድ ሰዓት በኋላ በጠይቀኝ አላስታውስም ኢቨን አንድ ጊዜ ስሜ ሁሉ ጠፍቶኛል አዎ ስሜ ሁሉ ጠፍቶኛል እና ስሜ ሁሉ ጠፍቶኝ ለአንድ ለሁለት ደቂቃ ያህል ብፈልግ ባስብ ስሜን ማግኘት አልቻልኩም እና ደነገጥኩኝ ላብድ ነው ምንድነው አልኩኝና ሮጬ ቶሎ ብዬ ሮጬ ሼልፍ ላይ እጄ መጻፎች የምገዛቸው አሉ መጻፌ ላይ ስሜን ጽፋለሁ እና ከመጻፌን አወጣውና አየውና ኦ ለካ አለማየሁ ነኝ ብዬ የተረጋጋውበት እንትን ነበርና የዛን ጊዜ ግን እንትኑን ስጽፍ ይሄ በቃ ደ እንትኑን ኑዛዜን ስጽፍ ግን ሜሞሪ ሻርፕ ነበር ይገርማል ከ10 አመት ጀምሮ ያለውን በደሉኝ የምላቸው ሰዎች ለጥፋቴ ምክንያት ናቸው የምላቸው ሰዎች ሁሉ እንደው ከነስማቸው ከነቦታው ምን እንዳደረጉ ሁሉ በዝርዝር ነው የጻፍኩትና በቃ ይሄንን ምንድነው መሰለ ኢጎ ነው እንኳን በሞት እንኳን አለማየው እንደዚህ ሰካራም ሆኖ ሞተ እንደዚህ ሆኖ ሞተ እንዳልባል ነው ጀስቲፊኬሽን ነው ለሚቀረው ሰው ከሞትኩ በኋላ ሁሉ ስሜን ለመጠበቅ ትፈልጋለ ጥሩ ህይወት እንዳለው ሰው እና ጻፍኩኝና መጨረሻ ላይ የመጨረሻው ማሳረገው እግዚአብሔርንም ጭምር ነው እግዚአብሔርንም የሚወቀሰውን ወቀስኩኝና ለመሞት ፈልጋለሁ በመጀመሪያ እኔን ሳታማክር ፈጠርከኝ ለመሞት ሳስብ ደግሞ በገሃነም ታስፈራራኛል ብዬ የእግዚአብሔርንም ጨካኝነት ምናምን መጨረሻ ማሳረጋ ያድርገ የጻፍኩኝና ከዛ ልክ ከጨረስኩ በኋላ ማንበብ ጀመርኩኝ ሳነብ ራሴ የጻፍኩት እንትን ያስለቅሰኝ ጀመርና አለቅሳለሁ ያነበብኩኝና መጨረሻ ላይ ልክ በትልቅ ብረት እንደተመታ ሰው ነው የሆንኩት እነዚህን ሁሉ ሰዎች ወቀስክ አንተ ግን ንጹህ ነህ የሚል እንትን ጆሮዬ ላይ አንተ ንጹህ ነህ እነዚህን ሰዎች ሁሉ ወቀስክ አንተ ንጹህ ነህ የሚል ድምጽ ሰማሁ ጌታን አላውቅም በኋላ ደነቀጥኩኝ እዛው የጻፍኩበት አልጋዬ ላይ ነበር እና ወደቅኩኝ ከዛ በኋላ ከእግዚአብሔር ጋር በቃ እግዚአብሔርን መደበቅ ጀመርኩኝ በቃ መሸት ሊትራሊ መደበቅ ጀመርኩ በቃ መብራት አብርቼ መተኛት አልወድም የምጠጣበት ቦታ ግሮሰሪዎች ጨለም ያለ ቦታ ሄጄ እጠጣለሁ እና ሽሽት ጀመርኩኝና ከእግዚአብሔር ጋር እንደዚህ አይነት ሽሽት ውስጥ ገባሁኝ ከመጠጥ በዚህ ሁኔታ ነበር ወይ ወደ ኢትዮጵያ ተመለስኩ ያን ጊዜ ስቲል የጫቱና የእንትኑ ነበረ ስትል እንደሆነ በ
Toyota pickup mano Toyota bagi Land Cruiser bo. Kalau lalu muka macam ni, chat macam mana? Field sini ya. Tersebut apa? Ah, so. Kris jual kau nampar ya? Suge tan kagenya bualan o. Nampak. Ah, suge tan kagenya bualan o. Okay, min point line orang kiri kita abis. Well, geta macam arah shalai, aw syishit lainnya berkunjung dalam ku, syishit lainnya berkualan dekan baka korat kunjung, baka rasain ada fallo biye korat kunjung na, anda botaj atun kam kumanal kunna, kand gua dinyaikar macam arah shalai mata, aw kecat bualan mas beri balen na mata tu bete edalun, ala, eh gua dinyaik ke anda sedustur bafit geta nagin tol, nak, aikamam, aku mual. Gun terdapat bukwal, kenyaun, masyarakat jamurwal. Naya zallat hendak gata kami thagan aje. Anak asli mana mana alku tu sulas lassau ni aja, ni matat askuny. Na awal allat halu elben, mle matam fas falgalu, na tanafasalu bzu awal allat. Laki aci selasa sedust gats elais afku tu bermulu, no menazaz zallat. Bala samain samainya na macam rasale, sama alamayu. این هولو ما مکرال استیل من اند بوتالوس دهم میلینال. نه آهن یه تون بوتای جالون بذار بوتای جالون. مفته فلگا منم نگرالونه لینم. آهنی مچ ارشا ادل کهنه اهدالون. نه آهن سایت آنم بیت بتوس دن اهدالون. نگه ای مچالو الکوت. آن دوم نگه ما اوردنو پروگرام الله لی. والا اشغال کنی خزاب والا متاتات استانلی مکاتل که تنال کنی ها بکه سالیت تنال کنی والا حسابم کفل نن نه وطن شنی نال کوت شنی نبیته درس والا نگه عرض ساتلی نگنا نیالی کلیلی تو اسر ساتلی نگاو نگاو نه چکویالو ساعتی نهایو گنا اسر ساتم لامه چکویالو بالا اون لامتنیات بو مکر آلشال کو مسرول سات و ناسرول سات ل سایه اون مسرول سات نو بالا وقت اون نا کم سات نه کفت کو سیت هات ابر نگر لفل لگال کنی راسن یت آل کو بس زمان نو نا بزوم سل تات ابر لبس سل من آلش انکم از لات گن من دنکانی انداسه سو بین حالا وکم هر کنی تات ابر اند شمیز آگینیو اند جاکت آگینیو سری آگینیو لباس کو سات هالو ایدرسم بالا لجو بیتیر کن. سه دسوکال لجو چوگار تنه تو آل دنگ جات بالا من آلی. ای با کنال چال کنیم نید آل کت. آرستاد کنم میجام رو پروگرامو. آم بر نیدم من معاقل لو ماله. کسبلن کتیلم بگیر کسبلن نید آل کت نه. کسبلن تایزن هیدن. هیدن. بالا مچار شام بر لایت کمتن. آن سبک توی سبکال سی سبک با کلنیت لنیت لکه ملکت نمی مسلو دیت هست فصل کورت اسواج نگر سلچ الله مباچه اسواج نو سبک تو نه عند مفته الله چو سومی یسوس نو یا لی سبکال نه الکسالو سبک تو تنسل الکسالو بیانس بیانس لاس رامت مبایدر کال از دل لطفا که این دم تعلق کنم به این دگودی اردال دگودی اردال نه کاتا گه به آلوس سوو چلو یه نیلکس تو تگاب تو باچو نسوم الکسالو و مولو الکسالو و حالا گیتانی متقابلو سیبل روچه هر کن و حالا فیت هر کن گیتان تقبل کو تقبل یه زور رسل یا لاسرامت بیانس لاسرامت کبدونی نبرو، از چندکونی نبرو نگر یه تندگا بالاوک، یه تندگا بالاوک. زور بیه سای، گوبايو ندزی سای، گوبايو، وست امایا چو سوچ دسته میلو، دس، سون دزی دسیلالندی، ماله جمر کنی، سون دزی دسیلالندی. مکنیاتم کذاب فیتنه که سوچولو مشاشنی ممرت ابت گیزنو، کسوشششالو، سون کنابیالایم، اگم بیشنو مهدو. کراسیگارنو، اینطوری میگم. نه سون سای سو میامیر نو بکه سو لودسیلان. زافون سای زافو زوایزی راست لودسیلان. مکین اوست امایچو سوچ دسیم میلوناچو. بکه اگزایبر علاوه کم فکرنو مجبور ماره اوست یکتتو بکه لسه فکرن.
ፍቅርን ውስጤ ከተተ ከዛ ለመጀመሪያ ጊዜ አድርገው ማላውቀውን ቤት ሄጄ በቀን ተኛው 7 ሰዓት ላይ ቤት ሄጄ ተኛው አድርገው ማላውቀው ሰላም ምክንያቱም 4 ሰዓት 5 ሰዓት 6 ሰዓት ነው መገባው መስከረን ካላረጋጋትኩ ቤት አልገባ የዛለ 7 ሰዓት ገባው ተኛው ያለ መጠጥ 12 ሰዓት ከንቅልፌ ስነቃ ውስጤ ይፍለቀለቃል በኋላ ድሮ ደምጣጣች ባቸው መጠጥ ቤቶች ሄድኩኝ ድሮ ተደብቄ ነው መጠጣው አሁን ባንኮን ይጋቆም መጠጣት ጀመርኩ ሰው ነው ሁሉ ያቀፍኩኝ ስማለው ይቅርታ አድርጉልኝ ይላልው ምን አደረከን ይሉኝ አይገደለም ዛይ መዘገብኩት አላ የመዘገብኩት ውስጥ አንዳንዶቹ ስማቸው አላይ ቅርታ አድርጉልኝ ይላልው ካልጋበስኳችሁ ላለው በቃ ውስጤ በቃ ከሰው ጋር ሁሉ ፍቅር ከዛ ችግሩ ምንድነው እኔ አልኮሊክ ደረጃ ደርሻለሁ አልኮሊክ ደረጃ ደርሻለሁና ጀውሉ እንዲሚንቀጠቀጥበት ዘመን ነውና ሄጄ አንድ ሁለት መውሰድ አለብኝ ሶስት ነው ኖርማል የሚሆነው እና አሁን መጠጡ እንዴት ይቁም ሲጃራው እንዳለ ነው መጠጡ እንዳለ ነው ጫቱ እንዳለ ነው እንደዚህ ሆኜ ቸርች ሄዳለሁ ውድ ቀን እስከሚደርስልኝ ድረስ ይጨነቃለሁ ውድ ሲሄድ ደግሞ ቅዳሜ ጠጥቼ በጣም ጠጥቼ ነው የሚሄደውና አፌ ይሸታል ለሰዎች እዛ ጠገብ ያሉና መጨረሻ ኋላ አቀመጣለሁ ለብቻዬ በደስታ ግን አመልካለሁ ውስጤ አሁን ተለውጧል በጣም ደስተኛ ሆኛለሁ ሰላም ነኝ 12 ኪሎ 16 ኪሎ ነው ባንዴ የጨመርኩት ከ52 ኪሎ ግራም ወደ 68 ኪሎ ግራም ነው የገባሁት ባንዴ ጊዜ ነው የገባሁት በኋላ አሁን ፈተና መጣብኝ አሁን ቤተክርስቲያን ውስጥ የሚያውቁኝ ሰዎች ምናምን መጥተው አቅፈው ሲስሙኝ ሽታው የመጠጡ የሲጃራው ሽታ ይገፈትራቸዋልና ቲንቲን አለማዩ አሁን ጌታን አግኝተ ደሞ እንደገና እዚህ ውስጥ ይሉኛል አሁን ጣጣ ውስጥ ገባሁኝ እነተም እንደዚህ የሆንኩኝ ቸርች መሄድ አለብኝ መጠጡና እንትኑ ደግሞ ሊቆም አይችልም እንዴ በአንድ ጊዜ ላቆመው የምችለው ነገር አልሆነም ስለዚህ በቃ ላ ቸርቹን ከእግዚአብሔር ቤት ልርቆን ወላ አንድ ቀን ቤት ገባውና መጽሐፍ ቅዱስ ይዤ እንደዚህ ሳነብ ያው አልበሰልኩኝም ግን እግዚአብሔር ያው ያቺን ቃል እንደ ሬማ አድርጎ ነው ውስጥ ተከላት በኃይልና በብርታታችሁ አይደለም በመንፈሴ እንጂ የምትለዋን አመጣና ውስጤ ተከላት መጀመሪያ ሲጃራው ነው ያስጣለኝ ቆመ ከዛ ጫትና መጠጡ ተያያዥነት አለው እሱ ሁለት አመት ፈጀብኝ መጠጡ ጋር አብሮ ጫቱም ቆመ በዚህ መልኩ ነው የቆመው ከሁለት አመት በኋላ መቼም እኔ ካለፍኩበት ህይወት አንጻር ያለፍኩበት ህይወት ያለፍኩበት ውጣውረድ መቼም በሰው አቅምና በሰው ችሎታ በሰው ዕውቀትም ሊፈታው የሚችል አይደለም ለመማር ለመማሩ መቼም ዓለም የምሰጠው ዕውቀትም ለመማር ጥረት አድርጌያለሁ ሞክሬያለሁ ሶሺዮሎጂ ነው ያጠናሁት ሶሺዮሎጂ ስለማህበረሰብ ጥናት ነው ከግለሰብም አልፎ ስለማህበረሰብ ለማጥናት የሚረዳ ትምህርት ነው ግን እንኳን ለማህበረሰብ ለራሴም ራሴንም ለረዳ ያልቻልኩበት ዕውቀት ነው ነገር ግን ከዚህ ሁሉ ሰውም አይረዳም ጓደኛም አይረዳም ዘመድም አይረዳም እናት አባትም አይረዳም ማንንም ሊረዳ የሚችል የለም እኔ ከነበርኩበት ህይወት ውስጥ ሊያወጣኝ የሚችል ምንም ኃይል በእውነቱ የለም ነበር ለዚህም ነው ተስፋ በመቁረጥ ህይወት ውስጥ ብዙ ያሳለፍኩትና ራስንም እስከማጥፋት ደረጃ ለመድረስ የተገደድኩበት ግን ሁልጊዜ በፈጠረው ፍጡር ላይ አላማ ያለው ቅድ ያለው እግዚአብሔር ግን ጣልቃ ይገባል እግዚአብሔር ጣልቃ ገብቶ በህይወቴ ውስጥ ጌታን ከማግኘትም በላይ እንዲህ አይነቱን ነገር እንደዚህና አይነቱን ህይወት ለመለወጥ የሚችል ምንም ኃይል የለም ከእግዚአብሔር በስተቀር እና ጌታ ባያገኘኝ ኖሮ እላለሁኝ እኔ ብዙ ጊዜ ከ18 አመት በፊት ሞቻለሁኝ የሞትኩ ሰው ነኝ ይሄ 18 አመት ለኔ ትርፍ ህይወት ነው ና ባሁን ጊዜ እንኳን እንደው ጌታን
ስለ አንዳንድ ነገር ስለ ዓለም ነገር ስለ መድራዊ ነገር ለመጸለይ እንኳን ይከብደኛል ይከብደኛል ይንስጠኝ ምክንያቱም 18 ትርፍ ህይወት ነው ትርፍ ትልቁ ነገር ደግሞ ያገኘው ሰላም በገንዘብ የማይገኝ በምንም የማይገኝ ነውና ለማንም ሰው ነው በኔ ባለፍኩበት ህይወት ውስጥ ያሉ ሰዎች ሁሉ ሊያገኙት የሚገባቸው ነገር ቢኖር ክርስቶስን ነው ጣልቃ ሊገባ ሊያድን ሊታደግ ሊፈውስ የሚችል ክርስቶስ ብቻ ነው ይሄ ነው እግዚአብሔር ይባርክ አሜን አሜን የፕሮግራማችን ተከታታዮች የወንድማችንን የህይወት ምስክርነት እንደ ተከታተላችሁት እኔ ራሴ ቋሚ ምስክር ነኝ ወንድማችን በዛ ህይወት በነበረበት ጊዜ ባንድ ፊልም ስራ ድርጅት ውስጥ አብረን እንሰራበት እሱ ዳይሬክተር ሆኖ ነው ካሜራን ሆኜ ነበር እና እንደዚህ ሲሉት እፍ ብንለው የሚወድቅ አይነት ነበር እና ነፋስ ካለ ትወድቃለህ ድንጋይ ኪስ ውስጥ እናርግ እንለው ነበር እና በጣም እግዚአብሔር ከዛ አውጥቶ እንደዚህ ሆነ ሰው ሲያደርገው ለራሴ ትልቅ መበረታታትና ለሌሎቻችሁም ጥሩ ምስክር የሚሆን ነው ብዬ አስባለሁ እግዚአብሔር ይባረክ የዛሬ ፕሮግራማችንን በዚህ እናጠናቅቃለን በሚቀጥለው ተመሳሳይ ፕሮግራማችን እስክንገናኝ ድረስ የጌታችን ሰላም እና ጸጋ ይብዛላችሁ በሰላም ቆዩ Yeah.